faye dini mal godaye. Ani faye dini mal godaye. Oh oh eh eh. Oh oh eh eh. Ani faye dini mal godaye. Ani faye dini mal godaye. Iye mal godaye. Iye mal godaye. Iye mal godaye. Iye mal godaye. To his man. Hey. Hey, la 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 la. Dini mal godaye, ani faye dini mal godaye. Oh eh eh, tata. Oh eh eh, natu faye dini mal godaye, natu faye dini mal godaye. Iye mal godaye, iye mal godaye. Oh eh, come. Oh eh, ah. Balusi. Oh eh, oh eh, ah. Ani faye dini mal godaye, natu faye dini mal godaye. Iye mal godaye, iye mal godaye. Homano jetu singalemi balu oh eh eh wala oh eh eh tata oh eh eh tata oh eh eh natu faye dini malgodaye natu faye dini malgodaye iye malgoda iye malgoda da iye malgoda la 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 iye tuata tu isama yo yesafani spirit bidabalet hulu dinasa chata basika
Be
Hallelujah. Yo, yo, yo. Zimas Murlai. Yes. Yal Katalkut and Katalaju. Anybody? Look now, look now. Look now, look now. Yane Malaya. Yane Malaya. Ada Banta Bagetai. ልክነው ልክነው ምልክት አለበት በስሙ ተማምኖ ለተጓደደበት አልደራደርም በሱ ጉዳይ ከልዳላው ክምኔ በሱ ጉዳይ አልደራደርም ዘራፍ ሻት ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የሰብስክራይብ በተን እንዲሁም የደውል ምልክቷን በመጫን በተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበት እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ JPS ቴሌቪዥን ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በመስክርነታችሁን ሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከመሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። አሜሪካ ሀገር ለምትገኙ ቅዱሳን ስክሪኑ ላይ በመተመለከቱት በዜላ አካውንት እንዲሁም ከታች ኮሜንት ላይ በመናስቀምጠው ምንም ያካውንቶቻችን ስጦታችሁን መስጠት ይችላልላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነብይ ሄኖክ በተቀበሉት ምሪት ከካሜራና ከቤተክርስቲያን ቅጥር ግቢ ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል ስክሪኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ JPS TV Worldwide